ከእናቱ ማህፀን ሲወጣ ነበረ ዶክተሮቹን የምሳሳልሽ ምናምን እያለ መጀንጀን የጀመረው። አድጎም ዓለም ላይ ያሉትን ቺኮች ሁሉ ምን ነው የምትደብቀው ነገር አለ እንዴ? አረ ምንም የለም። እንዴት ነው ግን ባክሽ ተናድጃለሁ። ዛሬ ቀድሞ ሽንት ቤት ውስጥ አንድ ብር ገባ እና እንዴት ሆንክ? ለአንድ ብርማ ሽንት ቤት ውስጥ አልገባም ብዬ 10 ብር ጨምሬበት 11 ብር ሲሆንልኝ ሽንት ቤት ውስጥ ገብቻው። They say but when we are finish 2 3 and 4 8 we are happy, you know. So this is our strong our work. So this is for us is you know, we are so amazing, you know. We not even as for us is it was difficult because of that when you think with the condition area we think it is in Ethiopia at this time it is rain, not hot like that. To finish this possession we are happy, you know. This is what is how you do. You're a sister, ነቅቻለሁ ይመስገን። ምን ነው የኔ መቤት? ምን ነው ክሊዮፓትራ በሬ ላይ ምን ተሰራለች? ይቅርታ አርኛ ራሳችን ይቅርታ። እዚህ ሰፈር እንደገባሽ ኬላውን አነሱት እንዴ? ቆንጆ እንዳይገባ ያጋድለናል አላልኩም? ይኸውልሽ መተኮስ ተጀመረ። ጎንበስ ብዬ ይህን ሰፈር አስፋልት አደርጋለሁ ብዬ ጊዜ አጣሁ። አንቺ ዛሬ እንደምትመጪ ባት ሌሊቱን አድርገው ነበር። ነይ ወደዚህ አንዴ፣ ነይ ወደዚህ አንዴ፣ ነይ ወደዚህ፣ ነይ ወደዚህ ኮረኮንቹን ልገልብጠው። ከስር እኮ አስፋልት ነይ ወደ እኔ ልገልብጠው። ለክፉ ቀን ያስቀመጥነው ነው ለእንዳንቺ አይነቱ። አመሰግናለሁ። እኛ ነው የምናመሰግነው። እዚህ ሰፈር አንድ ዘመድ ነበረኝ። ለምን ቁራጭ አይሆንም? ዘመድ የሚጠይቅ ሰው ደስ ይለኛል። ፍራፍሬዎችን መጠቀም ነው። ከነዛም ደግሞ የተሻለ ጥቅም ያላቸው እንደ ወይን፣ ፖም፣ ሀብሀብ፣ አቮካዶ። እነዚህ ፍራፍሬዎች በውስጣቸው የወሲብን ወይም የስሜትን የሚያነቃቁ ንጥረ ነገሮች ስላላቸው ብናዘወትረው ጥሩ ነው። ምን ነው የምትደብቀው ነገር አለ እንዴ? አረ ምንም የለም። እንዴት ነው ግን ፍቅረኛ አለህ እንዴ? ለምን እንደዚህ ጥያቄ የምትጠይቀኝ? ታው እንደዚህ አትሁን ልጅ። ይኸውልህ ባለፈው ወጀ አናግረታለሁ። እኔ በእናንተ ደሜ እንደው አባቴ እንደዚህ ይመክረኝ በጣም ደስ ይለኝ ነበር። አባ ጥያቄው ምንም ኮንፈርት እየሰጠኝ አይደለም። እኔ ፍቅረኛ አልያዝክ ግድ የለኝም። ችግሬ አንተ ስራ የለህም። አሁን ይሄ ምን ያገናኘዋል ከዚህ ጋር? ጥሩ ጥያቄ። ምን ያገናኘዋል መሰለህ? ብር ያስፈልጋል። ታዲያ ማን ነው የምጠይቀው? እኔ ነው አለ። እሱን እኮ ነው የምልህ። እኔኑ ነው መልሰህ የምትጠይቀኝ። አዎ እንግዲህ ቅር እንዳትሰኝ። በስመ አብ አስባቡ ነው ስራ እንደሌለህ የምነግርህ። እሱን ወቀው። አለምንም ምክንያት ስራ እንደሌለህ እነግርሃለሁ። ሞራልህ ተነክቶ ከዚህ ቤት እስክትሄድ ድረስ እነግርሃለሁ። ስራ እስክትሄድ ድረስ በል በቃ ልሂድ። ሲጋራ እ ለምን
ገና ከናቱ ማጻን ሲወጣ ነበር ዶክተሮቹን የምሳሳልሽ ምናምን ይያለ መጀንጀን ይጀምር አድጎም ዓለም ላይ ያሉትን ቺኮች ሁሉ እንደሚፈጅ ወላጆቹ ይነግሩት ነበር ቺኮቻችንንም ለማግኘት ይረዳው ዘንድ ነበር ያለ መክሊቱ አርቲስት ሆኖ የኢትዮጵያን ህዝብ የሚያዝገው ሴቶች እህቶቻችን በደንብ ታቁታላችሁ መኪና ቤት ጫማ ካልሲ እንኳን ሳይቀር የመኖሬ ምክንያት ማማዬ ምናምን ይያለ የሚቀባበላችሁ እሱ ነው እናንተ እኮ አታፍሩም ደሞ የነንም መልካም ሰው የኖክ ድንቁ ነው ትላላችሁ እና አላልኩ ደግሞ እኔንም የመኖሬ ምክንያት እንዳታዝብልኝ አንተ ቅዳሜ ማታ አይደል እንደዛ ወጥተህ ከጎደኞች ጋር አትዝናና እንዴ አረ ማሚ ጨዋታ እጪ ይላል ብለሽ ነው እኔ እኮ ሰኞ ፈተና አለብኝና ማማት አለብኝ ለዛ ነው አንተ ማባራ ነው አባቴ ነው ስማ ፍቅረኛ በሚቀጥለው አመት በርግጠኝነት አገባለሁ ይያለሽ ነው አረ ባክ እና ምን አሰብክ ባልፈልግላታለሁ ሰው ያለ አረቱ ግን ደህና አህመድ ዝም ብሎ ሰው ተቀርቶ ቆሎ ነዳጅ አብሶሉት ይምታይ በቤተል ዳገት ላይ አተውረን አሎ ምን አይነት አስደቃቂ ነው ተነሰ ተነሰ አትነሳ ምን ያስተጀዝ እና አትለጣ ትቆጣለህ እንዴ ተረጋጋም ይሄ ደረጃ እንዴ ምድለኛ ነህ በዚህ መኪና መሞት እኔ ብቻ ነኝ የተገረምኩት እስቲ እናንተም ተገርማችሁ ከሆነ አው ተገርመናል ብላችሁ ብሉኝ እረኛው ላይ ያለችው አለች ሳያት ነው አስሙ አው ሳያት ምትባለው አለች ግን ሰው ሲያለቅስ ህፃን ሲሆን ቆንጆ ሲሆን ሲቀባባ ውሃውስ ገብቶ ሲወጣ አወል መራ በሀያቴ ሴት ልጅ ቤትኛውም ቦታ ላይ ሆና ውብ የሆነ ሴት ያየሁት ካበሻ ውስጥ እኔ እሷን ነው ሌላ ማንንም አይደለም እያዳምሽ እዚህ የተለቀለቅሽ የምትወጪ ሁላ ማለት ነው ሰዓትና አይተሽ ህርምሽን አውጪ በቃ ቆንጆ አይደለሽም ሰው እያለቀሰ ጥቁሯ የሆነ ነገር ተቀብታ ጭላሸት ምናምን ሜካፕ ተቀብታ የእንትን የሚያደርግ ውብነች ግርም ነው የሚለው ቀጭን ስትሆን ያሙሃል፣ ወፍራም ስትሆን ያሙሃል፣ ቆንጆ ስትሆን ያሙሃል፣ መካከለኛ ስትሆን ያሙሃል፣ ደፋር ስትሆን ያሙሃል፣ ፈሪ ስትሆን ያሙሃል፣ ስትጮህ ያሙሃል፣ ዝም ስትል ያሙሃል፣ የራስህን ኑሮ ስትኖር ያሙሃል፣
ስትሞት ግን ኦ ማይ ጋድ የሚገርም ሰው ነበረ። እንዴት ጥሩ ሰው ነበር መሰላችሁ? ፍቅር የሆነ ልጅ ነበር። ኦ እየዬ ይለቀስልሃል።